righteous kingdom power. ቅጥሩ ተገነባ። ነህምያ የፋርስ ንጉስ የአርጤክስስ ጠጅ አሳላፊ ነበር። ነህምያ የኢየሩሳሌምን መውደቅና በዚያ የሚገኙ ጓደኞቹ በችግር ውስጥ እንደሚገኙ ሰማ። ስለዚህ እግዚአብሔር እንዲረዳቸው ጸለየ። ነህምያ ንጉስ አርጤክስስን ያናገረው ዘንድ እግዚአብሔር ድፍረትን ሰጠው። ነህምያ ወደ ኢየሩሳሌም ሄዶ የከተማውን ቅጥር እንዲሰሩ መርዳት ይችል እንደሆነ ጠየቀ። አርጤክስስም ተስማማ። ስለዚህ ነህምያ ወደ ኢየሩሳሌም ሄደ። የኢየሩሳሌም መፈራረስ ነህምያን አላሳሰበውም ነበር። እውነት ወይስ ሐሰት? የኢየሩሳሌም መፈራረስ ነህምያን አላሳሰበውም ነበር። እውነት ወይስ ሐሰት? ነህምያ ኢየሩሳሌምን ተዘዋውሮ ተመለከተ። እርሱ ከሰማው በላይ ሁኔታው ይከፋ ነበር። ለሕዝቡ ይህ ትልቅ ሥራ ነው፣ ነገር ግን በእግዚአብሔር እርዳታ እነዚህን ቅጥሮች እንደገና መገንባት እንችላለን አላቸው። በቤተሰብና በቡድን ተከፋፍለው በመጀመሪያ በሮቹን መጠገን ጀመሩ። የበጎችን በር፣ የአሳን በር፣ የከብቶችን ፍግ በር እና ሌሎች በሮችን ጠገኑ። ከዚያ በኋላ ቅጥሩን እንደገና መስራት ጀመሩ። ነህምያ የኢየሩሳሌም ቅጥር በአምላክ እርዳታ እንደገና ሊገነባ እንደሚችል አምኖ ነበር? አዎ አምኖ ነበር ወይስ አይደለም አላመነም ነበር? ነህምያ የኢየሩሳሌም ቅጥር በአምላክ እርዳታ እንደገና ሊገነባ እንደሚችል አምኖ ነበር? አዎ አምኖ ነበር ወይስ አይደለም አላመነም ነበር? በመጀመሪያ ጠላቶቻቸው ሳቁ። ቅጥሩ ወደ ላይ ያደገ ሲሄድ ግን እነዚያ ጠላቶች ለማጥቃት ተዘጋጁ። ስለዚህ እግዚአብሔር ሕዝቦች በአንድ እጃቸው መሳሪያ በሌላ እጃቸው ሰይፍ ይዘው ይሰሩ ነበር። ከ52 ቀናት በኋላ ቅጥሩ ተሰርቶ ተጠናቀቀ። ካህኑ ዝራ የእግዚአብሔርን ሕግ ለሕዝቡ አነበበ። የእግዚአብሔርን ሕግ ለመታዘዝ ቃል ገቡ። ስለጠበቃቸውም አመሰገኑት።
ቅጥሩ ከተጠናቀቀ በኋላ የእግዚአብሔርን ሕግ ለሕዝቡ ያስተማረው ማን ነበር? ቅጥሩ ከተጠናቀቀ በኋላ የእግዚአብሔርን ሕግ ለሕዝቡ ያስተማረው ማን ነበር?